የነፍሳችን መዳን ካንቺ ተገኘልን። በማጸንሽ ፍሬ ሞት ተወገደልን። ከእናታችን ነጥቆ እኛን ሊበላ የበግ ለምድ ለብሶ አስመሳዩ ተኩላ መስሎ ተቆርቋሪ የእውነት ጠበቃ ፀሐይን ጋረደች ይለናል ጨረቃ። ማርያምን እስካለ ሰይጣን ሰው አይንቅም። ደካማ ነው ብሎ 1000 ጊዜ ቢወድቅም የጥላቻ መርዙን በወንጌል አስታኮ እኛንም ምስጋና ይለዋል አምልኮ። ደግነቷ እንጂ የጌታዬ እናቱ ከክፉ ጠማማ ከእንደኛ አይነቱ ዓለም ካሰመጠን በኃጢአት ማዕበል ባልተገባት ነበር ምስጋና መቀበል። በለቅሶ በጭንቀት በስደት ችግር እንደርሷ ያዘነ ባይኖርም በምድር የደስታዋ ምንጩ እግዚአብሔር ነውና አማራ አታውቅም ማርያም በፈተና። በእርግጥም ሕይወትን ደስታን ታቅፋ ይደንቀን ነበረ ማርያም ብትከፋ። እንኳን ስለ እናቱ ላጠባችው ቀርቶስ ለፍጥረቱ ሁሉ ደስታ ነው ኢየሱስ። እንኳን ስለ እናቱ ላጠባችው ቀርቶስ ለፍጥረቱ ሁሉ ደስታ ነው ክርስቶስ። ስጋዊነት ብቻ ለሰለጠነብን የመንፈስ እርካታ ጣዕሙ ለጠፋብን ለእኛ ላጉረምራሚ ለሆነው ራርታ ሞልቶ ከፈሰሰው ደስታዋ ቀድታ ትስጠንም መብርሃን ጥቂቷን ጠብታ። ወደ ቀድሞው ነገር እንመለስና ተወልዶ ያዳንን ይድረሰው ምስጋና። ስለ ድንግል ማርያም ይህን ሁሉ ማለት ያለ እርሷ አልሆንም የፍጥረቱ ድነት። አቤቱ ጌታዬ ሆይ በምሕረት ተመልከት፣ ተሰዳጅ ወገኔን መልሰው ከስደት። እሾሆን ንቀለው ይሄን ዘረኝነት፣ ምድሪቱንም ባርካት ይቅር ደም መፍሰሱ። ሁሉም ጸጥ ይላል ስታዘው ንጉሱ፣ በኢትዮጵያ ይንፈስ የፍቅር ነፋሱ። አቤቱ ጌታ ሆይ በምሕረት ተመልከት፣ ተሰዳጅ ወገኔን መልሰው ከስደት። እሾሆን ንቀለው ይህን ዘረኝነት፣ ምድሪቱንም ባርካት ይቅር ደም መፍሰሱ። ሁሉም ጸጥ ይላል ስታዘው ንጉሱ፣ በኢትዮጵያ ይንፈስ የፍቅር ነፋሱ። በኢትዮጵያ ይንፈስ